ሰራዊታችን በጣም እያሰፋ ባጭር አማርኛ አፍሪካ የሚፈራው ኃይል መፍጠር አለብን። የምንፈራ አይደል መሆን አለብን። ኢትዮጵያን መንካት አይቻልም። በአፍሪካ የማይደፈረው ጦር ኢትዮጵያውያን በጥቅሻ ተግባብተው ቃል ሰጥተው ቃል ተቀብለው ላንዲት ሰንደቅ ላንዲት ሀገር የተሰውት ደም አፍሰሰው ጽኑ ሀገር ያስረከቡት እኔ ለቀደም ከሀገር በፊት የሚል ጽኑ አደረ ያስቀመጡት እዚያ ጥላት የሚፈራቸው ወዳጅ የሚያከብራቸው አብዝቶ የሚወዷቸው ጀግኖች አልፈዋል። ዛሬም አንዳንድ ልዩነቶች በውይይት የሚፈቱበት መንገድ ተፈጥሮ ጆቻ ለአንድ ዓላማ አብረው የሚቆሙበት ጊዜ ሩቅ አይሆንም። በምስራቅ አፍሪካ ውስጥ ብዙ ጠላቶች አሏት ሀገር ኢትዮጵያ ናት። መፍረሷን መጥፋቷን የሚመኙላት አሉ። የውጭ ጠላቶቿ ከውስጥ ባንዳዎች ጋር በመሆን ዛሬም ለህልውና አስጊ ዓላማቸውን እያስፈጸሙ ነው። እንደ ኦነግ ሸኔና ህወሓት፣ የጉሙዝ፣ የቅማንት፣ የአገው፣ የጋምቤላ ነጻ አውጪ እየተባሉ የሚፈለፈሉ አሸባሪ ቡድኖች ለኢትዮጵያ ቀጣይ ፈተናዎች ናቸው። ከነዚህ ውስጣዊ እሾሆች በተጨማሪ ኢትዮጵያ የውጭ ጥቃት ስጋትም እንዳለባት ይነገራል። ሱዳን፣ ግብጽ፣ አልሸባብና ሌሎችም ኃይሎች አድፍጠው ቀን የሚጠብቁ ናቸው። ኢትዮጵያ ይህን ስጋት ለመቅረፍ አሁን እንደ ብቸኛ አማራጭ እየተጠቀመች የምትገኘው ግዙፍ ጦር መገንባትን ነው። መከላከያ ሰራዊቷን አይደፈሬ ለማድረግ ትልቅ እንቅስቃሴ ላይ ትገኛለች። ኢትዮጵያ በታሪኳ እንደ ዘንድሮ ለጦር ኃይሏ ሁሉን ነገሯን ሰጥታ አታውቅም። በወታደር ቁጥር፣ በትጥቅ፣ በበጀትና በሌሎች ጉዳዮች ቅድሚያ ለመከላከያ ሰራዊቴ ብላለች። ኢትዮጵያ ለመከላከያ ኃይሏ በዘንድሮ ዓመት 100 ቢሊዮን ብሮችን የተጠጋ በጀት ይዛለች። ከአምናው ጋር ሲነጻጸር ከ300% በላይ የጨመረ ነው። አምና ይዛው የነበረው በጀት 22 ቢሊዮን ብር ገደማ ነው። ዘንድሮ የተያዘው በጀት ኢትዮጵያ ጦሯን አይደፈሬ ለማድረግ ቆርጣ መነሳቷን የሚያመላክት ነው። ምክትል ኢታማጆር ሹም ጀነራል አበባው ታደሰ ዓላማችን መከላከያ ሰራዊትን መቅደም ላሰቡት አስፈሪ እንደሆነን ማሳየት ነው ብለዋል። መከላከያ በአፍሪካ ውስጥ እጅግ ተፈሪ ማድረግና እርሱን መንካት ዋጋ ያስከፍላል እንዲባል አስበን ነው እየሰራን ያለ ነው ብለዋል። ከ115 ሚሊዮን በላይ ሕዝብ ያላት ሀገር ማንም እየተነሳ እንዲደነፋባት አንፈልግም፣ የጀነራል አበባው ታደሰ ንግግር ነው። ኢትዮጵያ ጦሯን የአየርና የምድር ኃይሏን በከፍተኛ መጠንና ጥራት እያደራጀች ነው። በተለይ በአሁን ጊዜ ኢትዮጵያ ከውስጥና ከውጪ የጠላቶቿ እንቅስቃሴ በርትቶ የታየ ነው። በጎረቤት ሀገር ሱዳን በግብጽ እየተጋለበች ኢትዮጵያን ካልገጠምኩ የምትል ሀገር ሆናለች። የኢትዮጵያ የሕዝብ እንደራሴዎች ምክር ቤት ጦሩን ለመገንባት ከቱርክ መንግስት የተገኘውን 6.3 ሚሊዮን ዶላር ወታደራዊ ድጋፍ ያጸደቀው ከሳምንት በፊት ነው። የሕዝብ እንደራሴዎች ምክር ቤት ይህን የገንዘብ ድጋፍ ያጸደቀው ግንቦት 9 ቀን 2014 ዓ.ም ባካሄደው 7ኛ መደበኛ ስብሰባው ነው። በነሐሴ 2013 ዓ.ም በቱርክ አንካራ በሁለቱ ሀገራት የተደረገው ወታደራዊ የፋይናንስ ትብብር 100 ሚሊዮን የቱርክ ሊሬ በአሁኑ የምንዛሬ ዋጋ ወደ ዶላር ተቀይሮ 6.3 ሚሊዮን ዶላርን የሚያህል ነው። በገንዘቡ የኢትዮጵያ መንግስት ሙሉ በሙሉ ቱርክ ሰራሽ የሆኑ ወታደራዊ ቁሶችን 5 ዓመት ውስጥ ከቱርክ ኩባንያዎች እንዲገዛ ስምምነት የተደረሰበት ነው። ኢትዮጵያ ለጦር ኃይሏ ቅድሚያ በመስጠት ሌሎች ጉዳዮች ላይ ያላትን ትኩረት በገንዘብ ምደባው ጭምር ቀንሳለች። በዘንድሮ ዓመት ኢትዮጵያ ለጠቅላላ በጀቷ ከዚህ ቀደም ሬኮርድ ወይንም ክብረ ወሰን የሆነ ገንዘብ እንደምትመደብ እየተሰማ ነው። ገንዘብ ሚኒስቴር ለ2015 ዓመተ ምህረት የበጀት ዘመን 785 ቢሊዮን ብር አጠቃላይ ረቂቅ በጀት አዘጋጅቶ ለሚኒስትሮች ምክር ቤት እንደላከ ሪፖርተር በዘገባ አመላክቷል። ከዚህ ረቂቅ በጀት ውስጥ ለመከላከያ ሰራዊት 100 ቢሊዮን ብር እንደተመደበለት ዘገባው ከምንጮቹ እንደሰማ ያስታወቀ ሲሆን ይህ ገንዘብ በርካቶችን እያነጋገረ ነው። የበጀቱን መብዛት የተመለከቱ አንዳንድ ወገኖች መንግስት ወደ ወታደራዊ አገዛዝ እንዳያመራ ስጋት ገብቶናል ብለዋል። ሌሎች ደግሞ መከላከያ ሰራዊቱ ከዚህም በላይ መደራጀትና መታጠቅ አለበት እያሉ ነው። የኢትዮጵያ እንዲህ ጦሯን የማሳደግ ከፍ ከፍ የማድረግ እንቅስቃሴ ለግብጽና ለሱዳን መልካም ወሬ አይደለም።
ህወሓትም ቢሆን አሁን ገጥሞ ማሸነፍ እንደማይችል የተረዳ ይመስላል። በዚህም ነው ጦሩን በሙሉ ወደ ኤርትራ እንዲያተኩር ያደረገው። ወልቃይት ግንባር ያለው የኢትዮጵያ ጦር አይደፈሬ እንደሆነ ዓለም አቀፍ ተቋማት ሳይቀር ደጋግሞ መስክረዋል ነው የሚባለው። በአሁኑ ሰዓት የኢትዮጵያ ጦር በአፍሪካ ትልቁና ዘመናዊውን የድሮን ቴክኖሎጂ እንደታጠቀ ይሰማል። እግረኛ ኃይልም ቢሆን ከአፍሪካ ሀገራት ጋር ተወዳዳሪ ነው። በእግረኛና በአየር ኃይሉም ክንዱን አፈርጥሟል። በኢትዮጵያ በአፍሪካ ካሉ ሀገራት ከፍተኛውን የድሮን ቴክኖሎጂ የታጠቀ ጦር መገንባቱን ወታደራዊ ዘገባዎችን የሚያወጣው ኮንፍሊክት ስፖርትስ አስነብቧል። የኢትዮጵያ ጦር ግብፅን ታሳቢ ያደረጉ ታንክና የሚሳኤል መሳሪያዎችን ከሩሲያ እንዳስገባ የሚገልጹ ዘገባዎችም አሉ። ኢትዮጵያ በወታደራዊ ስምምነት ከቱርክ ጋር የገባችው ውል በዋነኝነት የቱርክ ባላንጣ የሆነችው ግብፅን ከፍተኛ ስጋት ውስጥ የከተተ ነው። ይህም ግብፅም ከአሜሪካ ከባባድ የጦር መሳሪያዎችን እንድትሸምት ሳያስገድዳት የሚቀር አልሆነም። ፊልድ ማርሻል ብርሃኑ ጁላ የፌዴሪ አየር ኃይል በኤርፖሊስ ያሰለጠናቸውን የሰራዊት አባላት ሲያስመርቅ ባሰሙት ንግግር አየር ኃይል ሀገራችን ኢትዮጵያን በንቃት ለመጠበቅ ከመቼውም ጊዜ በላይ በላቀ የዝግጁነት ደረጃ ላይ ይገኛል ሲሉ ተናግረዋል። የኢትዮጵያ ኃይሎችን ለመከፋፈልና ጦሩን በውስጣዊ ፍልሚያ የማዳከም ሴራ አሁንም የቀጠለ ይመስላል። ይህንን ችግር በብልሃትና በሆደ ሰፊነት መፍታት ያለበት መንግስት ነው። ካለበለዚያ ግን ትንንሽ የሚመስሉ ግጭቶች እየሰፉ መሄዳቸው አይቀርም። በተለይ በአማራ ክልል እየተፈጠረ ያለው ውጥረት ኢትዮጵያ እየገሰገሰችበት ያለውን ፍጥነት የሚገታ ስለሆነ አስቸኳይ መፍትሄ የሚሻ ነው። የኃይል ሁሉ መሰረት አንድነት ነው። አንድ የሆነ ሁሉ ያሸንፋል። ኢትዮጵያን ከጥንት እስከ ዛሬ ስለ አንዲት ሀገራቸው ወድቀዋል፣ ተሰውተዋል። እነዚህ ሀገራቸውን አስቀድመው ለተሰውት ክብር ይገባቸዋል። ሞትን ንቀው ስቃይና መከራን ረስተው ጋሻና ጦራቸውን አስቀድመው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን በልባቸው ቀርጸው ክብሩን በልባቸው ጽፈው አንድ ኮዳ ውሃ ለሳምንት እየጠጡ ባልተመቸ ማደሪያ እያረፉ ዱርና ገደሉን ቤቴ ብለው ሜዳና ሸለቆን እያቆራረጡ ጠላት የማይደፍራት የተጨነቁና የተጨቆኑ እፎይታ የሚያገኙባት ተስፋ ያጡት ተስፋችን የሚሏት መንገድ የጠፋባቸው መንገዳችን የሚሏት ስሟን ከፍ አድርገው የሚጠሯትን ታላቅ ሀገር ኢትዮጵያን ለትውልድ አስረክበዋል። ይህ በእንዲህ እንዳለ ከጓሮዋ እሸት እየበሉ የሚጠሏት፣ ከወተቷ እየጠጡ የሚነክሷት፣ ወርቅ ስትሰጣቸው ጠጠር የሚመልሱላት፣ ከባህር ማዶ ጠላቶቿ ጋር እያበሩ ውድቀቷን የሚመኙላት፣ በዕለት ጉርሳቸው በዓመት ልብሳቸው የዘላለም ቤታቸውን መመኪያና መከበሪያቸውን የሚከዷት አሁን ተበራክተዋል። ወዳጅ መስለው ገዳይ ሆነዋል። አገር አልባ ክብር ያለው ይመስል በልጆቿ ደም መፋሰስ ነዋይ ማግበስበስ የሚሹም ቁጥራቸው ቀላል አይደለም። ጠላት ዙሪያ ገባውን በመላበት የክፋት እጆች ወደ ኢትዮጵያ ባነጣጠሩበት ለጥል የተዘጋጁ ጠላቶች የኢትዮጵያና ኢትዮጵያውያንን መድከም በተጠንቀቅ በሚጠባበቁበት በዚህ ዘመን መከፋፈል ቀድሞ እጅ እንደ መስጠት ይቆጠራል። ክፍፍል ይወገድ፣ አዳዲስ ውጥረቶች በውይይት ይርገቡ፣ ይፈቱ። ትናንት ለእናት ሀገራቸው በዋጋ የወደቁት ዛሬ እርስ በርስ ቃታ መሳሳባቸው የሚያስተዛዝብ ነው። ኢትዮጵያን የሚያሻግራት አንድነት ነው። ጦሩም ራሱን ከዚህ በላይ ማጠንከር የሚገባው ነው። ጠላቶች ስለ ኢትዮጵያ ሲሆን ቂማቸውን እየረሱ ወንዝ ለወንዝ ወርደው የሚማማሉ ናቸው። በምድሯ የተፈጠሩት ጥቅመኞች ኢትዮጵያውያንን ለመከፋፈል ያለ እንቅልፍ ዛሬም ይሰራሉ። ኢትዮጵያን የሚለያዩበት ቀዳዳ ቢገኝ እያሉ ሲቆፍሩ ውለው ሲቆፍሩ ያድራሉ። ኢትዮጵያዊ ከኢትዮጵያ የሚጋደልበትን ድንጋይ ያቀባብላሉ። እሳት አንድደው ከዳር ቆመው መሞቅን ይመኛሉ። ንጹሐኑ በእሳት ነዲድ ሲቃጠሉ እነርሱ በእሳቱ ዙሪያ ዳንኪራቸውን ይደልቃሉ። አንድ የሆኑት እንጂ የተከፋፈሉ ፈጽሞ አሸንፈው አያውቁም። የሰከኑት እንጂ የቸኮሉት ድል አላጣጣሙም። በምክንያት የሚገዙት፣ በምክንያት የሚነሱት፣ በብልሃት የሚጓዙት፣ በጽናት የሚራመዱት ድል ከእነርሱ ጋር ናት። የኢትዮጵያን ታሪክ መለስ ተብሎ ሲቃኝም ይህንን የሚሰብክ ነው። ጠላቶቻቸው ሊከፍሏቸው በተነሱባቸው ጊዜ አይሆኑም ብለው መከራውን አልፈዋል። ሊከፋፍል የመጣውን ሁሉ አዋርደዋል። የዘመተውን ሁሉ እረትተዋል። ጦር ሰብቆ አገር ሊያጠፋ የመጣውንም አይሆኑ ቅጣት ቀጥተዋል። በዚህን አይነት መንገድ ነው ኢትዮጵያ ተከብራና ታፍራ ከትውልድ ትውልድ እዚህ የደረሰችው። በምስራቅ አፍሪካ ውስጥ ብዙ ጠላቶች ያሏት ሀገር ኢትዮጵያ ናት። መፍረሷን፣ መጥፋቷን የሚመኙላት አሉ።
የውጭ ጠላቶቿ ከውስጥ ባንዳዎች ጋር በመሆን ዛሬም ለህልውና አስጊ ዓላማቸውን እያስፈጸሙ ነው። በዚህ ዘመን ያሉ ኢትዮጵያውያንም ይህችኑ ውድ ሀገራቸውን ለቀጣዩ ትውልድ በተሻለ ክብርና በተሻለ ከፍታ ታፍራና ተከብራ እስከ ዘላለሙ መቀጠል ይቻላት ዘንድ የራሳቸውን ጡብ የሚያሳርፉበት የቤት ሥራ አለባቸው። አበቃን፣ መልካም ጊዜ ተመኘን። በዚህ ንባብ ላይ ከጸሐፊ ታርቆ ክንዴ የተዋስናቸው መጠነኛ አገላለጾች አሉ።